አይ ሰላም ጤና ይስጥልኝ እንዴናችሁ ሁሉ አማን ያው ዛሬም በድጋሚ ተገናኝተናል እንደዚሁ ለዛሬው የሚጠቅማችኋል ብዬ ያሰብኩትን እንደሌላ ቀኑ ነው መጥቻለሁ ያው በባለፈውም ሰርች የላችሁ ነበረ ምን ምን ነገሮች ሊረዱን እንደሚችሉ ያው ለኮሮና የሚረዱን ነገሮች ባለፈው ለመከላከል ምንም አይነትም በሽታ ለመከላከል የሚረዱትን ቪዲዮዎች ይጠቅማችኋል ብዬ የሰራውላችሁ ቪዲዮ ነበረ እና ደግሞ አሁን ተጨማሪ እናንተ ይረዳችኋል ብዬ ያሰብኩትን ዛሬ ዛሬም ላችሁ መጥቻለሁ ማለት ነው ባለፈ የዘነጓቸ አንዳንዶች ነገሮች ማለት ነው እና በተቻለን መጠን ራሱ ማለት ነው በጣም በቀላሉ ቤታችን ውስጥ ራሱ ማግኘት የምንችለው ውሃ ራሱ አለ ውሃ በጣም መጠጣት በተቻለን መጠን ደግሞ ሞቅ ያለ ውሃ ቢሆን ይመረጣል እና እንዲሁም ደግሞ እንዳልኳችሁ ሎሚ በአጠቃላይ ቫይታሚን ሲ የሆኑ ነገሮች በጣም ይረዱናል እነሱም ያው በሽታን ለመከላከል በጣም ስለሚረዱ እንደ ሎሚ ብርትኳን የብርትኳን ዘርባ አጠቃላይ ማለት ነው እነዚህ እነዚህ ነገሮች ይረዳሉ ማለት ነው ይጠቅሙናል እና ደግሞ አጋጣሚ ለምንወጣ ሰዎች በተለይ ቤትኛው ማለም ላለን ሰዎች ውጪ ወይ ገበያ ልንሄድ እንችላለን ምናምን ማለት ነው ሁሌ በመጨባበጥና ግዴታ በመሳሳን ብቻ መስሎ እንዳይሰማን ማለት ነው ኢቨን የምንጠቀምባቸው ትሮሊዎች ሊሆን ይችላሉ አንዱ በቫይረሱ የተጠቃ ሰው ያንን ትሮሊ ነክቶ እኛም ከነካን ያው በቫይረሱ የመጠቃት እድላችን በጣም በጣም ሰፊ ነው ማለት ነው እና ደግሞ ሌላው ደግሞ ማለት ነው እነሱን ነገሮች ሰነታይዘር ማድረግ ነው በየትኛውም አሁን በተለይ በውጭ አለም ሱፐር ሱፐርማርኬት ራሱ እዛው ሰነታይዘር ተዘጋጅቶልናል እኛም ስንሄድ ደግሞ በተቻለ መጠን እጃችን ላይ ግላብስ እና ማክስ አርገን ብንሄድ በጣም ወሳኝ ነገር ነው ማለት ነው ግዴታ ዝም ብሎ በመጨባበጥ ና በመሳሳም ብቻ ሳይሆን ቫይረሱ የተጠቃ ሰው ወይ በትራንስፖርት ላይ ሊሆን ይችላል በማንኛውም ላይ እና ደግሞ በጣም መንግስት በፍጥነት ማድረግ የሚገባው ብዬ በራሴ የማስበው ማለት ነው መጠጥ ቤቶች እንደዚህ በተለይ መጠጥ ቤቶች ሬስቶራንቶች እነዚህ ነገሮች በጣም ለአደጋው ለመስፋፋት በጣም ሰፊ የሆኑ እድሎች ናቸው ማለት ነው አንደኛው በጠጣ ሰው ያው ቫይረሱ ምናልባት ሲታጠብ ላይነጻ ይችላል ያ በተጠቀመው ሰውኛ ከተጠቀምን ደግሞ በጣም እድሉ የበዛ ነው ማለት ነው እና ኢቭን እስኪ ያሉት እንደዚህ መጠጥ ቤቶች ሲጠቀሙ ያ ወገን ነው እና ማንም ሰው ሲሞት ያሳዝናል ስለዚህ በተቻለን መጠን ኢቨን ስናጠብ ጭቆችን በሞቅ ውሃ ማጠብ ነው የሚኖርብን ማለት ነው ሌላው ደግሞ ማለት ነው እንዳልኳቸው ው ስንሄድም ሱፐር ማርኬት ብቻም በማንኛውም ቦታ አንደኛው የነካውን በራችንም ላይ ሊሆን ይችላል ምናልባት ዲሊቨሪ ኦርደር ልናደረግ እንችላለን በውጭ ያለንም ሰዎች ምክንያቱም አሁን የመውጣት እድሉ በጣም በጣም እንትን ስለሆነ ማለት ነው ልክ ያንን ኢቨን ስንወስድ ከወሰድን በኋላ እጃችንን በሳሙና ወዲያው ብንታጠብ ይመረጣል ማለት ነው አንዳንድ ላይ በርም ሲከፈት በር ላይም ቫይረሱ ያለበት ሰው ካለ በተለይ አሁን ዲሊቨሪ የሚመጡ ነገሮች በጣም አስጊዎች ናቸው ምክንያቱም እነዚህ ሰዎች በጣም ብዙ ቦታዎች ይሄዳሉ የብዙ ቤትን ደውል ሊነኩ ይችላሉ በተለይ በውጭ አለም ስናይ ማለት ነው ያው ኢትዮጵያ ውስጥ ራሳችን በብዛት ገዝተን ነው የምንበላው ግን በውጭ አለም ግን አሁን እንደዚህ ዲሊቨሪ ነገሮች የሚመጡልን ማለት ከውጭ ተገዝተው የሚመጡ ምክንያቱም እነዚህ ዲሊቨሪዎች በጣም ብዙ ቦታ ሄዳሉ ብዙ ነገሮችን ይነካሉ እና በተቻልን መጠን በጣም መጠንቀቅ አለብን በዚህ በተለይ የመሰራጨት እድሉ በጣም ሰፊ ነው ምክንያቱም ይሄ ከጥንቃቄ ጉድለት ነው ዋናው ጥንቃቄ ነው እና ዋናው ጥንቃቄ ሲሆን እሱን ደግሞ መከላከል የምንችለው እጃችን መታጠብ በራችን ላይ በተቻለን መጠን ደግሞ እንዲህ ሰነታይዘር ባይሆን ወይም ማጠብ ወይም ደግሞ ዲቶልስ ካለን ከውሃም ቀላቅለንም ቢሆን ረጨት ረጨት ታርገ ሞልበል ጥሩ ነው ብዬ አስባለሁ ማለት ነው ይሄ የኔ ሀሳብ ነው እንደሚረዳችሁ ተስፋ አድርጋለው እና ሁሌም የምንጠብቀው ገና በመጨባበጥ በመሳሳብ በመሳሳም ነው ብለን ችላልንለው የሚገባ ነገር አይደለም ማንኛውም ሰው የትኛውም ቦታ ላይ ሲሄድ ጥንቃቄ ማድረግ አለበት የሚነካውን የሚያረገውን ማለት ነው ለዛ ነው ሁሌ በተለይ ውጪ ስንወጣ ግላብ ስናርግ ያልኩት ቢያንስ እድሉ የመያዝ እድሉ የተወሰነ ቻንስ ይቀንሳል በማለት ነው ማለት ነው እና ውጭ ወተን ራሱ ስንመጣ በተቻለን መጠን ልብሳችንን አውልቀን ቶሎ ቀይረን ብንተጣጠብ ጥሩ ነው ማለት ነው በቤታችን ውስጥም ካለን ከውጭ የሚመጡት ነገሮችን በጥንቃቄ እንትን ማለት ነው ከገበያ እንኳን ከመጣም በኋላ ወዲያው እጃችንን መታጠብ ውጭም ከሆነ ሰነታይዘር በመጠቀም ይህንን በሽታ መከላከል ይኖርብናል ብዬ ያስባለው እንደሚጠቅማችሁ ተስፋ አድርጋለሁ እንደዚሁም ደግሞ ይጠቅማችኋል ብዬ ያሰብኩትን ነገሮችን ደግሞ ሌላ ደግሞ ያልኳችሁ ከዚህም በፊት ሰርች ያለው ከጥቅል ጎመን የሚሰራ ነው ገብታችሁ ቻናል ቪዲዮ ማየት ትችላላችሁ ማለት ነው እሱም በጣም በሽታ የመከላከልን ሀይል ለመጨምር የሚረዳ በጣም በጣም ምርጥ ምግብ ነው እና እሱንም በተቻለ መጠን ቤታችን ውስጥ አዘጋጅተን አሰራሩን ሳይቻችኋለሁ ከዚህ በፊት ገብተን አይተን እሱን ብንሰራ እና ብንጠቀም ይረዳናል ብዬ አስባለው እንደምትወዱት ተስፋ አድርጋለሁ በሚቀጥለው ቪዲዮ እንደዚሁ ለእናንተ ይጠቅማቸኋል ይበጃቸኋል ብያሰብኩትን አስብኩትን ይዤላችሁ እስከሚመጣ ሰላሙን ልምኝላችኋለሁ ፒስ